ደስ የሚል ቀን ቅቤ የመቀባት ቀን ነው። በጣም ደስ ይላል። ቅቤ ይቀባለሁኝ እና ይኸውላችሁ እንግዲህ ቂቤን እቀባለሁኝ። ፀጉሬን እንደዚህ ከፍየዋለሁ ለሁለት። ስለዚህ ኦኬ፣ እሺ ወዳጆች፣ አሁን እንዳለ ያው እቀባለሁ ቂቤን። እናቴ ስማ፣ እንዴት ደስ እንደሚል እንዴት እንደሚቀዘቅዝ እውነት ደስ እንደሚል ቂቤ በጣም ለሰውነታችን ለጸጉራችን አስፈላጊ ነው፣ እውነት ለመናገር ማለት ነው። አለዚያ ጸጉራችን ይበጣጠሳል። በዛ ላይ ድርቀት፣ ራስ ምታት፣ በጣም ቂቤ አስፈላጊ ነው። ቂቤ የማንወድ ሰዎች ማለት ነው። ደስ አይልም? በጣም ደስ የሚለው አሁን እዚህ ጋራ እንደዚህ አድርጌ ሽፍን አደርገዋለሁ ማለት ነው ፀጉሬን። ስለዚህ ይህንን በማበጠሪያ ክፍል ላደርገው እና እውነት እንደኔ ተቀቡ። እንደዚህ አናታችሁ ድርቅ ያለ አንድ ቀን ብቻ ነው ቂቤ ኢትዮጵያ ከመጣው በኋላ እንደዚህ የተቀባሁትኝ። ከዛ በኋላ ፀጉሬ እንዳለ በቃ እየወለቀ እየወለቀ፣ ዛሬ በቂቤ ነው የተበቀብኩትኝ። ቆንጆ የቤት ቂቤ ሲገኝ መቀባት ያስፈልጋል። ለፀጉራችን ቂቤ በጣም ወሳኝ ነገር ነው፣ በጣም ወሳኝ ማለት ነው። ፀጉራችንን ከመሰራታችን በፊት ቂቤ ያስፈልገዋል። ሌላ ፀጉራችን ካስክ ካውያ ምናምን ከመገባቱ በፊት ማለት ነው። እና እንደዚህ አደርገውና እሽም አደርገዋለሁ። በኋላ ታዲያ እንዴት አባቱ ደስ እንደሚል ፀጉ ሲፈታ ሲታጠብ ማለት ነው። ስለዚህ ቂቤ ተቀቡ። ቂቤ ወሳኝ ነው በጣም ለፀጉራችን በጣም ድርቅ ብላችሁ ላላችሁ ሰዎች ምንም መሸወድ ነው። በእንትን ካስክ ገብቶ ፀጉር ቤት ገብቶ ተሰርቶ የሆነ ብልጭልጭ ከማለት ይልቅ መጀመሪያ ፀጉራችንን በእንደዚህ ትሪትመንት ማድረግ ፍን አደርገዋለሁ። አሁንም ይሄንን ቀጣይንም ደግሞ እንደዚሁ ነው ቅብት ምለው ቀባለሁ። የታባ ጠላቴ ይቃጠል። እውነት አናቴ እኮ ነው የደረቀው። ብታያችሁ ቅቤው ደግሞ እንዴት ደስ እንደሚል ብታዩ፣ በጣም ደስ የሚል ቅቤ ነው። በጣም ደስ የሚል የክፍለ ሀገር ቅቤ ነው። የአዲስ አበባ ቅቤ እኮ ቅቤ ስለሌለ ነው ሲጀምረው። አዲስ አበባ ላይ የሚሸጥ ቅቤ የለም። በቃ ምኑንም ምኑንም ስለእንትን ስለሚሉበት ስለሚደባልቁበት ገዝተን መቀባት በጣም ነው የሚያስፈራው። በቃ በጣም ማለት ነው የማይደባልቁበት ነገር የለም። ለዚህ ሰው ቂቤ አይቀባም። ወጣ ብሎ ግን ከክፍለ ሀገር ሲሄድ እንደዚህ የገጠር ቂቤ ማለት ነው እንደዚህ ቅብት ማለት በጣም አስፈላጊ ነው። በጣም አስፈላጊ ማለት ነው። እስማ እግዚአብሔርን አመሰግናለሁ። ጌታ በጣም ደስ ብሎኛል። እንደዚህ ቅብት እንትኑ ቆዳ ውስጡን ማለት ነው የከፈላችሁበትን ቦታ እንደዚህ ወይ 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 ስማ
አለው እና ቂቤው እንትን ስለሆነ በጣም ለጋ ቂቤ ስለሆነ የቤት ቂቤ ነው የቤት ቂቤ ነውና ውሃ አለው አጓቱ ማለት ነው የተነጠረበት ነው እስማ ደስ ሲል እንደኔ እንደዚህ እርክት እንድትኑ ፈልጋለሁ ባላችሁበት አገር ባላችሁበት ስፍራ አይጠፋም ቂቤ ማለት ነው ወተቱን ራሱ የዛ ሀገር ወተት ቆንጆ ነውና ይሄ ክሬም ወተቱን እሱን ናጥ አድርጋችሁት በመፍጫ ላይ ፍጭት ታደርጉትና በጁስ መፍጫ ያወጣዋል ቂቤ ነው የሚያወጣው እንዳለ ወይም ደግሞ በእንቁላል መምቻው ማለት ነው ምትታርጋችሁት ቂቤ ይወጣላችኋል ከዛ ማታ ቅብት ታርጋችሁት ጠዋት ላይ ትጥብ ብሎ እንትን ማለት መንፈስም ነው የሚያድሰው ደስ ይላል እግዚአብሔር የተመሰገነ ይሁን ስለሁሉ ነገር ማለት ነው ይሄው ቂቤን እንደዚህ ተቀባሁኝ ደስ የሚል ቀን እንደምውላ አልጠራጠርም ይሄው ቅልጥ ነው አሁን ራሱ ይሄው ቅልጥ እያለ ነው ያለው እዛ በላስቲክ ሸፍናለሁ ጠብቃለኝ በላስቲክ ሸፍና አደርገውና ይሄው እንደምትመለከቱት ዛሬ ቂቤ የመቀበያዬ ቀን ነው በጣም ደስ የሚል ቂቤ አቀባብ ነው የተቀባውትኝ እንደኔ ደስ ብሏችሁ እንድትውሉ ቂቤያችሁን ተቀቡ ቂቤውን ቂቤ ማግኘት የማትችሉ ሰዎች እንደዚህ ንጹህ ቂቤ ክሬሙን ማለት ይሄ ክሬም የኩኪንግ ክሬም ይለ እሱን በመፍበንትን በእንቁላል መጫ ምትስት አድርጋችሁ እንደዚህ ቅብጥ በሉና ማታታ ተቀብታችሁ ጠዋት መታጠብ ይቻላል እኔ በጣም ረጅም ሰዓት ነው የማቆየው ሰዎች ግን አንድ ሰዓት ምናምን ይላሉ እኔ ግን አንድ ሰዓት ማጥፊያ ይመስለኛል ቂቤውን ሁሉ ማለት ዛለኛ ጋር በጣም ውድ ነው ቂቤ ስለዚህ ይህንን ቂቤን እንደዚህ ሽፍና አድርጌ እስከ አስጠዋት ነው የተቀባሁት አሁን እስከ 12 ሰዓት ድረስ እንደዚህ ቂቤ ላይ እንደዚህ ውላለው ማለት ነው በጣም ደስ ብሎኛል ተባረኩልኝ አልጠፋም እንደገና ደግሞ ላይክ አድርጉ ሼር አድርጉልኝ ቲጂ አረቢያን ፉድ በተለያየ ፕሮግራም እመጣላችኋለሁ እወዳችኋለሁ ዘመናችሁን ፈጣሪ አምላክ ይባርክላችሁ ተባረኩ ባይ ይሄ እዚህ ጋራ እንትን እንዳይቀልጦ እንትኔን እንዳይነካኝ ልብሴ ምንን እንዳያበላሽብኝ በእንደዚህ እፍን እስከ አንድ ሰዓት ምናምን ሁለት ሰዓት ይላሉ ግን እስከ 12 ሰዓት ድረስ ነው ጠዋት የተቀባሁት ማታ ነው በቃ የምታጠበው ማታ ታጠበዋለሁ ምን ይለኛል እኔ ደስ አይልም እንደዚህ ማለት ነው ተባረኩልኝ በጣም ነው የምወዳችሁ በጣም ነው የማመሰግናችሁ ዛሬ ቂቤ መቀበያዬ ቀን ነው ይኸው ቂቤ እንደምታዩት ተቀብቻለሁ በጣም ነው ደስ የሚለው